ናስም ሁላችሁንም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ቦታችሁ ሻሎም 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 ማራናታ። እግዚአብሔርን ስለሰጠን ጊዜ፣ ስለሰጠን እድሜ፣ ስለሰጠን ቀን ጌታን እናመሰግናለን። የወንድማችንን የተከሰተ ጌትነትን መዝሙር ከሰማን በኋላ በሚቀጥለው ትምህርታችን እናልፋለን። ሻሎም ሻሎም፣ ሰላም ይብዛልሽ። አሜን ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን። በድጋሚው በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ሻሎም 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 ማራናታ። እምነት ነው ቃል ያለው እምነት ያለው ተስፋ ያለው አይወድቅም። ወገኖቼ እኔና እናንተ የእግዚአብሔር ቃል ካለን አንወድቅም። ለዚህም ነው እግዚአብሔር የተገናኛቸውን ሰዎች ሁሉ ሲገናኛቸው ቃሉ ላይ ትኩረት እንዲያደርጉ የሚናገረው። ኢያሱን ስንመለከት እግዚአብሔር ምንድን ነው ያለው? ይህን ሕዝብ ይዘህ ዮርዳኖስን ተሻገር፣ ከሙሴ ጋር እንደነበርሁ እንዲሁ ከአንተ ጋር ሆናለሁ አለው። ወገኖቼ ከኢያሱና ከሙሴ ጋር የነበረ እግዚአብሔር ከኔና ከእናንተም ጋር ነው
እኔና እናንተ የእግዚአብሔር ቃል ካለን የእግዚአብሔር ተስፋ ካለን እምነት ካለን አንወድቅም። ምንም እንኳን እምነታችን ቢፈተን እምነታችን ይፈተናል። ነገር ግን ወገኖቼ እምነት ካለን ተስፋ ካለንና የእግዚአብሔር ቃል ካለን አንወድቅም። ይሄንን ነው የእግዚአብሔር ቃል የሚናገረው። ያሱን የሚያደርገው እንደሱ ነው። የዚህ ሕግ መጽሐፍ ከአፍህ ምን ያርግ አይለይ፣ በቀንና በሌሊት አስበው ነው ያለው። አስበው በዚያን ጊዜ መንገድህ ይቃናልሃል፣ ሐሳብህ ይከናወንልሃል። በምትሄድበት መንገድ አምላክ እግዚአብሔር ካንተ ጋር ይሆናል ብሏል። ወገኖቼ የእግዚአብሔር ቃል ካለን አንወድቅም። የእግዚአብሔር ተስፋ ካለን አንወድቅም። ከእግዚአብሔር ወገኖቼ እኔና እናንተ የተሰጠን የተስፋ ቃል ካለን አንወድቅም። ልንገዳገድ እንችላለን። ጳውሎስ እንገዳገዳለን እንጂ አንወድቅም ነው ያለው። እንገፋለን እንጂ አንወድቅም ነው ያለው። እንጨነቃለን እንጂ ተስፋ አንቆርጥም ነው ያለው። የሚያስጨንቅ ነገር የለም ማለት አይደለም። የሚያስጨንቅ ነገር አለ፣ ግን በሚያስጨንቀው ነገር ውስጥ ምን አንሆንም፣ ተስፋ አንቆርጥም። የእግዚአብሔር ቃል የሚናገረው ይሄንን ነው። ይሄንን ቃል ካነበብኩላችሁ በኋላ ወደ ዛሬው ትምህርታችን ጸልየን እንሄዳለን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላለው ትዕግስት ሰላም ላንቺውን፣ ቅድስቴ ሰላም ላንቺውን፣ አዛሬ ሰላም ላንቺውን፣ ሌሎቻችሁንም ደግሞ ሰላም ለእናንተ ይሁን። የጌታ ሰላምና የጌታ ጸጋ ይብዛላችሁ። እንዲህ ይላል በሁለተኛ ቆሮንቶስ ምዕራፍ 4 ላይ፣ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይላል። ወገኖች የኔና የእናንተ ኃይል ከኔና ከእናንተ አይደለም። ለኔና ለእናንተ ያለው ኃይል ከማን ነው የሚለው? ከእግዚአብሔር ነው ይላል። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይላል። እኛ በራሳችን ደካሞች ነን። ለዚህ ነው ጳውሎስ በ12ኛው ምዕራፍ ላይ እኔ ስደክም ያን ጊዜ ኃይለኛ ነኝ ያለው። ኃይለኛ የሆነው እግዚአብሔር ከእሱ ጋር ስለሆነ እና ይሄ ኃይለኛ የሆነ እግዚአብሔር ስንደክም ወገኖቼ፣ እምነት ሲያንሰን፣ ተስፋ ስንቆርጥ እሱ ከኔና ከእናንተ ጋር ነው። መጽሐፍ ቅዱስ የሚናገረው ይሄንን ነው። ብላቴኖች ይደክማሉ ሲል ወገኖቼ፣ እግዚአብሔር ግን ስለ እኔና ስለ እናንተ አይደክምም። እኔና እናንተ እንደምንደክም፣ እኔና እናንተ እንደምንዝል፣ እኔና እናንተ ተስፋ እንደምንቆርጥ የእግዚአብሔር ቃል ይናገራል። በዚህ ሁሉ ግን የኔና የእናንተን ኃይል የኔና የእናንተን ጉልበት የሚያድስ አለ። ጳውሎስ ለዚህ ነው ስደክም ያን ጊዜ ኃይለኛ ነኝ ያለው። ድካም በተሰማን ጊዜ ወገኖቼ ደካሞች አይደለንም። እኔና እናንተ ኃይለኛ ነን። ለምን? ኃይለኛ የሆነው እግዚአብሔር በእኔና በእናንተ ውስጥ ስላለ በእኔና በእናንተ ውስጥ ስላለ እንዲህ ነው የሚለው። ነገር ግን የኃይሉ ታላቅነት የማ የእግዚአብሔር ኃይል የኃይሉ ታላቅነት የተባለው ደግሞ ማነው? ያ ኃይል መንፈስ ቅዱስ በእኔና በእናንተ ውስጥ የሚሰራ በእኔና በእናንተ ውስጥ የሚገለጥ በእኔና በእናንተ ውስጥ የሚታይ በእኔና በእናንተ ውስጥ የሚኖር የኃይሉ ታላቅነት ከኛ እንዳልሆነ ምን ያደርግ ዘንድ ይታወቅ ዘንድ ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም።
መገፋት አለ፣ የሚገፋን ነገር አለ፣ ሊጥለን የሚፈልግ ነገር አለ። ወገኖቼ ግን ምን አናደርግም ነው የሚለው፣ በሚገፋን ነገር አንጨነቅም። አንዳንዶቻችንን የሚገፋን ኑሮ ነው። አንዳንዶቻችንን የሚገፋን በሽታ ነው። አንዳንዶቻችንን የሚገፋን ደግሞ በዙሪያችን ያሉ ክፉ ሰዎች ሊሆኑ ይችላሉ። የምንገፋባቸው ብዙ ነገሮች አሉ። ግን ምንድን ነው የሚለው፣ ከዚህ የኃይል ታላቅነት የተነሳ አንጨነቅም። የሚገፋው ነገር ስለማያስጨንቅ አይደለም። ይሄ የኃይሉ ታላቅነት የተባለው የእግዚአብሔር ኃይል ወገኖቼ፣ ለእኔና ለእናንተ ጉልበትን የሚሰጥ መንፈስ ቅዱስ ከእኔና ከእናንተ ጋር ስላለ እንዲህ ነው የሚለው፣ እናመነታለን እንጂ ተስፋ አንቆርጥም። እንድናመነታ የሚያደርገን ነገር አለ። ልባችን እንዲከፈል የሚያደርግ ነገር አለ። እንድንወላውል የሚያደርግ ነገር አለ። ለዚህ ነው ኢያሱን የሚያወላውልበት ነገር እንዳለው እግዚአብሔር ስላወቀ ወደ ቀኝም ወደ ግራም አትበል ያለው። ምንም እንኳን ወገኖቼ የምናወላውልበት ነገር ቢኖርም የእግዚአብሔር ቃል እንደሚናገረው የምናመነታበት ነገርም ቢኖረን ሁለት ልብ የምንሆንበትም ነገር ቢኖረን ሰው ነንና እኔና እናንተ ሁለት ልብ አንሆንም ማለት አይቻልም። ነገር ግን የእግዚአብሔር ቃል እንደሚናገረው ምንድን ነው የሚለው እና መነታለን እንጂ ምን አናደርግም? ተስፋ አንቆርጥም። ተስፋችን በሰራዊት ጌታ በእግዚአብሔር ላይ ስለሆነ ዳዊት በሌላው ክፍል ላይ ሲናገር አሁንስ ተስፋዬ ማን ነው ይላል። ተስፋ ሊያደርጋቸው የፈለገ ተስፋ እንዲሆኑት የወደደ ተስፋ እንዲያደርጋቸው ዓይኑን የጣለባቸው ነበሩ፣ ግን ተስፋ ያልሆኑለት እና ዞር ብሎ ግን በኋላ ሲመለከት ምንድን ነው ያለው? ተስፋዬ ከእግዚአብሔር ዘንድ አይደለም፣ ትዕግስቴስ ከአንተ ዘንድ አይደለም ብሎ ሲናገር እንመለከተዋል። ተስፋ እናደርጋለን እንጂ አናመነታም። ተስፋ አንቆርጥም። ሰይጣን የሚመጣው ወገኖቼ ተስፋ እንድንቆርጥ ነው። በሕይወታችን የሚያመጣቸው የተለያዩ ችግሮች የሚያመጣው ለምንድን ነው? በእግዚአብሔር ላይ እንዳንታመን ተስፋ እንድንቆርጥ ነው። ነገር ግን የእግዚአብሔር ቃል የሚናገረው ይሄም ቢሆን ተስፋ አንቆርጥም ይላል። እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም ይላል። ለምን? ተስፋ ስላለን። የኔና የእናንተ ተስፋ የሰራዊት ጌታ እግዚአብሔር ነው። ይሄን ካልኳችሁ ወደ ትምህርታችን መለስ እንበል። አንገቶቻችንን ዝቅ አድርገን እንጸልይና ወደ ትምህርታችን እናልፋለን። አምላካችን እግዚአብሔር ስለማንጣል ተስፋም ስለማንቆርጥ ጌታ ሆይ ስንገፋም ስለማንወድቅ አምላካችንና መድኃኒታችን ሆይ በተለያየ ሁኔታም ብናልፍ እንኳን አንተ ግን ከእኛ ጋር ስላለህ እግዚአብሔር ሆይ ተስፋ ካላችሁ አትወድቁም፣ እምነት ካላችሁ አትወድቁም፣ ቃል ካላችሁ አትወድቁም ስላልከን እግዚአብሔር አምላካችንና መድኃኒታችን ሆይ በቃልህ አለመውደቅን፣ በቃልህ መታመንን፣ በቃልህ ተስፋ ማድረግን ስላሳየህን አምላካችን እጅግ አድርገን እናመሰግንሃለን። የሚጨነቁ ቢኖሩ እግዚአብሔር ጭንቀታቸውን ውሰድ። ልባቸው እያመነታ እግዚአብሔር በሁለት መንገድ ላይ የቆሙ ቢኖሩ በኢየሱስ ስም የዘላለም አምላክ እግዚአብሔር ልባቸውን ወደ አንተ እንድትመልስ እጸልያለሁ። ተስፋ የቆረጡ ቢኖሩ ተስፋቸው እንዲታደስ እለምንሃለሁ። አምላካችንና መድኃኒታችን ሆይ ቃልህን እንድታስተምረን
በቃል እንድትናገረን በኢየሱስ ስም እንጸልያለን። ስለ ሁሉም አንተ ተመስገን በኢየሱስ ስም አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። ባለፉት ሁለት ቀናት እየተነጋገርን ያለንበት ርዕስ አለ። የመጽሐፍ ቅዱሱ ክርስትና ምን ማለት እንደሆነ ወይም ደግሞ መጽሐፍ ቅዱስ ስለ ክርስትና ምንድን ነው የሚለው የሚለውን እያየን ነው ያለነው። እና ክርስቲያን መሆን እንዴት እንደሚቻል ዛሬ እንመለከታለን። ክርስቲያን መሆን እንዴት እንደሚቻል በሶስተኛው ክፍል የምናየው ይሄንን ነው። ክርስቲያን መሆን የሚቻለው ዳግመኛ በመወለድ ነው። ዳግመኛ የምንወለደው ደግሞ ከመንፈስ ቅዱስ ነው። ኢየሱስ ክርስቶስ ኒቆዲሞስን ሲናገረው ኒቆዲሞስ ወገኖቼ የአይሁድን እምነት ጠንቅቆ የሚያውቅ ከፈሪሳውያን ወገን የፈሪሳውያን አለቆች እንደነበረ የእግዚአብሔር ቃል ይነግረናል። ሃይማኖትን ስለምናውቅ ወይም ደግሞ ሃይማኖተኞች ስለሆንን ዳግመኛ ተወልደናል ማለት አይደለም። እንግዲህ ባለፈው ጊዜ ስንመለከት መጽሐፍ ቅዱስ ሰዎችን በአራት እንደሚመድባቸው ተመልክተናል። አንደኛው ከሚመድባቸው ሃይማኖተኛነትን ነው የሚያሳየው። ኢየሱስ ክርስቶስ ከቅድስት ድንግል ማርያም እንደተወለደ ለሰዎች ኃጢአት በመስቀል ላይ እንደሞተ እንደተነሳ ዳግም እንደሚመጣ ይሄንን የሚያውቁ ነገር ግን ደግሞ እውነቱን ያልተረዱ እነዚህ ሃይማኖተኞች ናቸው። እና ኒቆዲሞስም እንዲህ አይነት ሰው እንደነበረ የእግዚአብሔር ቃል ይነግረናል። እንደዚህ ነው የሚለው፣ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር እንደመጣህ እናውቃለን አለው። ኢየሱስ ክርስቶስ ከእግዚአብሔር እንደሆነ ያውቃል፣ ነገር ግን ከእግዚአብሔር ነው ብሎ አላመነበትም ነበር። ኢየሱስ የሚያደርጋቸውን ነገሮች የሚያደርገው ከምድር እንዳይደለ፣ ነገር ግን የሚያደርጋቸውን ነገሮች ሁሉ ከሰማይ እንደሆኑ የሚደረጉ ምልክቶች፣ የሚደረጉ ተአምራቶች፣ የሚደረጉት ነገሮች ሁሉ አንዳንድ ነገሮች ከምድር ነው የሚደረጉት። ምልክቶች ሊሆኑ ይችላሉ፣ ተአምራቶች ሊሆኑ ይችላሉ። አንተ ግን የምታደርጋቸውን እነዚህ ነገሮች ከሰማይ ካልሆነ በቀር እንደነዚህ አይነት ምልክቶችና ተአምራቶችን ማድረግ የሚቻለው ማንም እንደሌለ እናውቃለን አለ። ብዙ ሰዎች ወገኖቼ ስለ ኢየሱስ ክርስቶስ ያውቃሉ። ኢየሱስ ክርስቶስ ከድንግል እንደተወለደ፣ ኢየሱስ ክርስቶስ በመስቀል ላይ እንደሞተ፣ ኢየሱስ ክርስቶስ እንደተነሳ ያውቃሉ፣ ግን እውነቱን አምነው አይቀበሉም። ኒቆዲሞስ እንዲህ አይነት ሰው ነበር። እውነትን ያልተቀበለ ሃይማኖተኛ ከሱም ጋር የነበሩት እንደዛ አይነቶች ናቸው። ኒቆዲሞስ ይሄንን አውቃለሁ አይደለም ያለው፣ እናውቃለን፣ አንተ ከእግዚአብሔር እንደሆንክ እናውቃለን አለው። ኢየሱስ ክርስቶስ ግን ይሄንን ማወቅ ምን እንደማያደርግ እንደማያድን፣ ይሄንን ማወቅ እንደማያጸድቅ። ወገኖቼ ስሙኝ፣ ኢየሱስ ክርስቶስ ከድንግል ማርያም መወለዱን ማወቅ፣ ኢየሱስ ክርስቶስ በመስቀል ላይ መሰቀሉን ማወቅ፣ ኢየሱስ ክርስቶስ ወገኖቼ በመቃብር ውስጥ ሶስት ቀን እንደቆየ፣ ከሞትም እንደተነሳ፣ ዳግመኛም እንደሚመጣ ማወቅ
በራሱ ሰዎችን ዳግም እንደተወለዱ አያስቆጥራቸውም። ስሙኝ በደንብ። ይህንን እናውቃለን አለው። ይህንን እናውቃለን። ይህንን ማወቅ ብቻውን ሰዎችን ወደ ዘላለም ሕይወት አይመራም። እና ኢየሱስ ያለው ነገር ምንድነው? እውነት እውነት እልሃለሁ፣ ይሄን ማወቅ ጥሩ ነው፣ ግን ይሄን ማወቅህ አያድንህም፣ ይሄን ማወቅህ አያጸድቅህም፣ ይሄን ማወቅህ ወደ እግዚአብሔር መንግስት መግባት አያስችልህም ብሎ ነው ያለው። መጽሐፍ ቅዱስ እንደሚናገር ወገኖቼ ሰይጣንም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ያውቃል፣ ግን አያምንበትም። ስለማያምንበት አይድንም። ከኔና ከናንተ የተሻለ እውቀት አለው። ከኔና ከናንተ የተሻለ መረዳት አለው። ነገር ግን ወገኖቼ ያዕቆብ እንደሚናገረው ምንድነው የሚለው? እንደውም እንደሚፈራ እንደሚንቀጠቀጥ የእግዚአብሔርን መኖር አውቆ ኢየሱስ ክርስቶስም የእግዚአብሔር ልጅ እንደሆነ ተረድቶ የተንቀጠቀጠበት ጊዜ አለ። ለምን ልታጠፋኝ መጣ ያለበት ጊዜ አለ። የእግዚአብሔር ልጅ እንደሆነ አውቄያለሁ ያለበት ጊዜ አለ። ለኒቆዲሞስ ኢየሱስ ያለው ይሄንን ነው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለ። ከዚህ የምንረዳው ክርስቲያን የመሆኛው መንገድ አንድና አንድ ብቻ ነው፣ ዳግመኛ መወለድ። እንግዲህ ዳግመኛ መወለድ ማለት ወገኖቼ አዲስንና የተቀደሰ ተፈጥሮን መቀበል ነው። ለዚህም ነበረ ኢየሱስ ክርስቶስ ስለ ዳግመኛ ልደት ለኒቆዲሞስ በነገረው ጊዜ ኒቆዲሞስ መረዳት ያቃተው። እሱ የሚያውቀው የስጋ ውልደት ስለነበረ ሸምግሎ ስለነበረ ያለው ምንድን ነው? በሽምግልናዬ ወደ እናቴ ማኅፀን ገብቼ መወለድ እችላለሁ ወይ? እንዴት ነው ይሄ ሊሆን የሚችለው ብሎ ለኢየሱስ ሲነግረው እናያለን። ኢየሱስም መልሶ እውነት እውነት እልሃለሁ ይሄንን ካልተረዳህና ይሄንን ካልገባ መንግሥተ ሰማያት መግባት አይደለም ማየት አትችልም አለው። ዛሬም ወደ መንግሥተ ሰማያት መግባት የሚችሉ መንግሥተ ሰማያትን ማየት የሚችሉ ዳግመኛ የተወለዱ ብቻ ናቸው። እንግዲህ መጽሐፍ ቅዱስ ክርስቲያን ሲል እነዚህን ዳግመኛ የተወለዱትን ነው። ዳግመኛ የተወለዱትን ነው። ዳግመኛ መወለድ ማለት ምን ማለት ነው ስንል አዲስንና የተቀደሰ ተፈጥሮን መቀበል ማለት ነው። የእግዚአብሔር የተቀደሰ መንግስቱ ልጆች ለመሆን ደግሞ ይህ አዲስ ተፈጥሮ ያስፈልገናል። ኒቆዲሞስን ኢየሱስ ያለው እንደሱ ነው። ይህንን አዲስ ተፈጥሮ ካልተቀበልክ የእግዚአብሔርን መንግስት ልትወርስና የእግዚአብሔር መንግስት ልጅ ልትሆን አትችልም ብሎ ሲለው እንመለከታለን። እንግዲህ ከእግዚአብሔር መወለድ እንደሚያስፈልግ ይሄ ከእግዚአብሔር መወለድ ምንድን ነው የሚለውን ስንመለከት የምድራዊውና የሰዋዊው መወለድ ተቃራኒ ነው። ከእግዚአብሔር መወለድ ወገኖቼ፣ ከእግዚአብሔር መወለድ የምድራዊውንና የሰዋዊውን መወለድ ተቃራኒ ነው። አንድ ጊዜ በስጋ ከስጋ ቤተሰቦቻችን በምድራዊ ተወልደናል። ከዚህም የተነሳ ደግሞ
የልጅነትን ስልጣንና መብት ቤተሰብነትን አግኝተናል። እንግዲህ ዳግም ልደት ስንል ምን ማለታችን ነው? ከእግዚአብሔር መወለድ እና ደግሞም አዲስንና የተቀደሰ ተፈጥሮን መቀበል ነው። ይሄ ዳግም ልደት ወገኖቼ ከምድራዊው እና ከሰዋዊው መወለድ ተቃራኒ ነው። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል 1 ከ12 እስከ 13 ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ይቅርታ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል ዮሐንስ ወንጌል ምዕራፍ 1 ከ12 እስከ 13። ኢየሱስ ክርስቶስ ዳግመኛ ልትወለድ ያስፈልግሃል ሲለው ኒቆዲሞስን እንዲህ ማለቱ እንደሆነ ስለ ዳግም ልደት ስንመለከት ከእግዚአብሔር የተወለደ ኃጢአትን አያደርግም። ምን ማለት ነው? በኃጢአት ውስጥ ጸንቶ አይኖርም ወይም ደግሞ በኃጢአት ውስጥ አይቀጥልም። ዳግም የተወለደ ሰው ዮሐንስ ወንጌል ምዕራፍ 3 ከ10 እስከ 12 ሲናገር ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ኃጢአትን አያደርግም ማለቱ ምን ማለቱ ነው? በኃጢአት አይቀጥልም፣ በኃጢአት አይኖርም፣ በኃጢአት አይመላለስም። ይህንን ነው መጽሐፍ ቅዱስ አዲስ ፍጥረትነት ወይም ደግሞ የተቀደሰ ማንነት ብሎ የሚለው፣ የተቀደሰ ተፈጥሮ ብሎ የሚለው ይሄንን ነው። በአንደኛ ዮሐንስ ምዕራፍ 3 ከ10 እስከ 12 ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይላል። ያልተወለደ ሁሉ ከእግዚአብሔር አይደለም። ጽድቅን የማያደርግ ሁሉ ከእግዚአብሔር አይደለም። በኃጢአት ጸንቶ የሚኖር ወገኖቼ፣ ኃጢአትን መኖሪያው ያደረገ ከእግዚአብሔር አይደለም። ጥሩ ሃይማኖተኛ፣ ጥሩ ጸሎተኛ፣ ጥሩ ቤተክርስቲያን ሳሚ፣ ጥሩ ቤተክርስቲያን አስቀዳሽ፣ ጥሩ ወደ ቤተክርስቲያን የሚሄድ ጥሩ ዘማሪም እንኳን ሊሆን ይችላል። ከእግዚአብሔር የተወለደ ኃጢአትን ሊያደርግ አይችልም ይላል። ከእግዚአብሔር የተወለደ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። መጽሐፍ ቅዱስ በዓለም ያሉትን ሰዎች ለሁለት ከፍሏል፣ የእግዚአብሔር ልጆችና የዲያብሎስ ልጆች ብሎ አስቀምጦታል። ወገኖቼ ዛሬ እኔና እናንተ የማን ልጆች እንደሆንን ማረጋገጥ አስፈላጊ ነው። የእግዚአብሔር ልጆች አሉ፣ ደግሞ የዲያብሎስ ልጆች አሉ። የእግዚአብሔር ልጆች ተገልጠዋል፣ ደግሞም የዲያብሎስ ልጆች ተገልጠዋል። የዲያብሎስ ልጆች እነማን ናቸው ስንል መጽሐፍ ቅዱስ እንደሚናገር ዳግመኛ ያልተወለዱ ወንድሞቻቸውንና እህቶቻቸውን የሚጠሉ፣ በጥላቻ የሚመላለሱ፣ በኃጢአት የሚኖሩ እነዚህም የእግዚአብሔር ቃል የሚናገረው ከዲያብሎስ እንደሆኑ ነው። ከእግዚአብሔር የተወለደው የፍቅር ባህሪ ይታይበታል።
የጥላቻ ባህሪ አይደለም የሚታይበት ወገኖቼ የሚታየው ዳግመኛ በተወለዱ ሰዎች የፍቅር ባህሪ ነው በአንደኛ ዮሐንስ ምዕራፍ 4 ቁጥር 7 ሲናገር ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ይላል ፍቅር ከእግዚአብሔር ነው ይላል ፍቅር ከእግዚአብሔር ከሆነ ጥላቻ ከእግዚአብሔር አይደለም የእግዚአብሔርና የእግዚአብሔር ያልሆኑት ዮሐንስ ተገልጠዋል የሚለው በፍቅርና በጥላቻ ነው የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ጽድቅን የማያደርግና ይላል ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ከእግዚአብሔር የመሆናችን ማረጋገጫ ወገኖቼ መዘመራችን አይደለም መስበካችን አይደለም ማስተማራችን አይደለም መጠመቃችን አይደለም በአዲስ ቋንቋ መናገራችን አይደለም ጽድቅን ማረጋችንና ወንድሞችንና እህቶችን መውደዳችን ነው ይሄ ደግሞ ከእግዚአብሔር የተወለደ ሰው ባህሪ ነው ከእግዚአብሔር የተወለደ የፍቅር ባህሪ ነው የሚያሳየው የፍቅርን ባህሪ ነው የሚያሳየው በአንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ ፍቅር ከማን ነው ከእግዚአብሔር ነው ፍቅርን ከሌላ ከምንም ማምጣት አንችልም የቤተሰብን ፍቅር ይሁን ወገኖቼ የጎረቤትን ፍቅር ይሁን የቤተክርስቲያንን ፍቅር ይሁን የአገልጋዮችን ፍቅር ይሁን ወገኖቼ ፍቅርን ማምጣት የምንችለው እውነተኛ ፍቅር ወገኖቼ ከጸባኦት ከአርያም ከእግዚአብሔር የሚመጣ ነው እውነተኛ ፍቅር ደግሞ ይሄ ከጸባኦት የሆነው ፍቅር አርቲፊሻል ያልሆነው ፍቅር ስሜታዊ ብቻ ያልሆነው ፍቅር እሱ ደግሞ ከጸባኦት ከአርያም ከእግዚአብሔር የሚመጣ እንደሆነ አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ይሄንን ነግረናል ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ይላል ከእግዚአብሔር የተወለደ ኢየሱስ ክርስቶስ እርሱ ክርስቶስ ነው ብሎ ያመነ ነው ኢየሱስ ክርስቶስን ክርስቶስ አይደለም ብሎ የሚያምን እሱ ከእግዚአብሔር የተወለደ አይደለም ወገኖቼ ዳግም ለመወለዳችን ማረጋገጫው የመጀመሪያው እርስ በርስ ያለን የፍቅር ግንኙነት ነው ወንድማችንንና እህታችንን መውደድ ለወንድሞችና ለእህቶች የሚገለጥ ፍቅር እና የጽድቅ ኑሮና የጽድቅ ህይወት ጽድቅን የማያደርግና ወንድሙን የማይወድ እሱ ከእግዚአብሔር አይደለም ተብሎ በእግዚአብሔር ቃል ተጽፏል ይሄ የእግዚአብሔር ቃል ነው ሌላው ዳግመኛ ለመወለዳችን ምልክት የሚሆነው የእግዚአብሔር ቃል እንደሚናገረው ክርስቶስ ነው ብሎ ክርስቶስ ነው ብሎ ክርስቶስ ነው ብሎ የሚያምን ክርስቶስ ነው ብሎ የሚያምን ከእግዚአብሔር ተወልዷል ይላል ክርስቶስ ነው ብሎ የሚያምን ከእግዚአብሔር ተወልዷል ይላል ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል ይላል እንግዲህ ዳግመኛ የተወለዱ የሚወዱት እግዚአብሔርን ብቻ አይደለም ከእግዚአብሔር የተወለዱትንም ይወዳሉ ይላል ከእግዚአብሔር የተወለዱትንም ይወዳሉ ይላል
ወደ እግዚአብሔር መንግስት ለመግባትም ሆነ የእግዚአብሔር መንግስት ለማየት ዳግመኛ መወለድ ያስፈልጋል። ኢየሱስ ለኒቆዲሞስ ያለው በዮሐንስ ምዕራፍ 3 ቁጥር 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ማየት አይችልም አለ። ዮሐንስ 3 ቁጥር 7 ላይ ከስጋ የተወለደ ስጋ ነው ከመንፈስ የተወለደ መንፈስ ነው ዳግመኛ ልትወለዱ ያስፈልጋችኋል ስላል አታድንቅ ይላል። ዮሐንስ ምዕራፍ 3 ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። ከመንፈስ የተወለደ መንፈስ ነው ከስጋም የተወለደ ደግሞ ስጋ ነው ሲለው እናያለን። እንግዲህ በዚህ ውስጥ ሁሉ የምንመለከተው ወገኖቼ ለክርስትና መሰረቱ ክርስቲያን ለመሆን መሰረቱ ዳግመኛ መወለድ ነው። ዳግመኛ መወለድ ነው። ይሄ ዳግም ልደት ደግሞ ከመንፈስ የተወለደው ወገኖቼ ከስጋዊው መወለድ ይቃረናል። ከስጋ መወለድና ከመንፈስ መወለድ ልዩነት አለው። በመንፈስ መወለድና በስጋ መወለድ መካከል ተቃርኖ እንዳለ ከእግዚአብሔር ቃል እናያለን። ጳውሎስም በሮሜ ላይ ሲናገር በስጋ ያሉ እግዚአብሔርን ደስ ሊያሰኙት አይችሉም ይላል። ስለ መንፈስ የሚያስቡ ግን ለነሱ ሕይወትና ሰላም ነው ነው የሚለው። ዮሐንስ 3 ከ6 ከ8 ከስጋ የተወለደ ስጋ ነው ከመንፈስም የተወለደ መንፈስ ነው ዳግመኛ ልትወለዱ ያስፈልጋችኋል ስላሉ አታድንቅ። ነፋስ ወደሚወደው ይነፍሳል ድምፁን ትሰማለህ ነገር ግን ከወዴት እንደመጣ ወዴትም እንዴት አታውቅም ከመንፈስም የተወለደው እንዲሁ ነው ሲል እናያለን። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ስንመለከት እንግዲህ ዳግመኛ የተወለደ ወገኖቼ ዳግም መወለድ ማለት ምን ማለት ነው ስንል ዳግመኛ ለተወለደው አዲስ ፍጥረት መሆን ማለት ነው። በክርስቶስ መሆን ማለት ነው። በክርስቶስ ሳንሆንና ዳግመኛ ሳንወለድ ክርስቲያን መሆን አንችልም። ክርስቲያን መባል እንችላለን። ክርስቲያን በመባልና ክርስቲያን በመሆን መካከል ትልቅ ልዩነት አለ። በስጋ መወለድና በመንፈስ መወለድ አንድ እንዳልሆነ እንዲሁ ክርስቲያን መባልና ክርስቲያን ሆኖ መገኘት ወገኖቼ ሁለቱ ልዩነት አለው። እውነተኛ ክርስቲያን ለመሆን ዳግመኛ መወለድ ያስፈልጋል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ የእግዚአብሔር ቃል ሲናገር እንደዚህ ነው የሚለው፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 እንግዲህ ሁለት ነገሮችን በዚህ ውስጥ እናስባለን። አንደኛው አዲስ ሆነን የተፈጠርነው እግዚአብሔርን ለመምሰል ነው። ወገኖቼ አዲስ ፍጥረት መሆን አለበት ወይም ደግሞ አዲስ ፍጥረት ሆኗል ስንል በዳግም ልደት ውስጥ አዲስ ሆነን የተፈጠርነው እግዚአብሔርን ለመምሰል ነው። መጽሐፍ ቅዱስ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ሲል እኔና እናንተ አዲስ ፍጥረትነትን ስለተቀበልንና
አዲስ ፍጥረትን ተቀበለን ዳግመኛ ስለ ተወለድን ነው። ኤፌሶን 4 ቁጥር 22 እስከ 4 ላይ ፍተኛ ኑሯችሁን ያሰባችሁ እንደሚታለል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። በአምሯችሁም መንፈስ ታደሱ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። አሮጌውን አስወግዱ አዲሱን ሰው ልበሱ። ፊተኛ ኑሯችሁን እያሰባችሁ ዳግም ሳትወለዱ የነበረውን ኑሮ ማለት ነው። ዳግመኛ ከመወለዳችሁ በፊት ስትመላለሱበት የነበረውን ሕይወት የነበረውን እሳቤ እያሰባችሁ የሚጠፋውን አሮጌውን ሰው አስወግዱት ይላል። ለምን? በአእምሯችሁ መንፈስ እንድትታደሱ። በአእምሮ መንፈስ በመታደስ ለእውነት በሚሆን ጽድቅና ቅድስና እግዚአብሔርን ወገኖቼ በሚመስል ምሳሌ የተፈጠረውን አዲሱን ልብስ መልበስ፣ ይሄ በዳግም ልደት የሚመጣ ነው። በዳግም ልደት የሚመጣ ነው። ዳግመኛ ከተወለድን አሮጌው ሰው ከኔና ከእናንተ እንዲወገድ ያስፈልጋል። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው በመልበስ ነው የሚለው። ሁለተኛው ምን ማለት ነው? አዲስ ፍጥረት መሆን ማለት የሚለውን ስንመለከት በአዲስ አመለካከት የጽድቅና የቅድስና ፍሬ እንድናፈራ ነው። እዚህም ጋር ስንመለከት ለእውነት በሚሆን ጽድቅና ቅድስና ይላል። ኤፌሶን ምዕራፍ 4 ቁጥር 24 ላይ በአዲስ አመለካከት በአዲስ አመለካከት በአዲስ አስተሳሰብ የጽድቅና የቅድስና ፍሬ እንድናፈራ ነው። ለዚህም ያዕቆብ 1:18 ሲነግረን በእውነት ቃል መወለድ እንደሆነ አዲስ ፍጥረትነት ወገኖቼ ዳግመኛ መወለድ በእውነት ቃል መወለድ ነው። በእውነት ቃል መወለድ ነው። ያዕቆብ 1 ቁጥር 18 ላይ ለፍጥረቱ የበኩራት እንድንሆን በእውነት ቃል አስቦ ወለደን ይላል። ዳግመኛ ሰው የሚወለደው ከእግዚአብሔር መንፈስና ከእግዚአብሔር ቃል ነው። ለኒቆዲሞስ ኢየሱስ ያለው ይሄን ነው። ከውሃና ከመንፈስ ካልተወለድክ በስተቀር ወደ እግዚአብሔር መንግስት ልትገባ አትችልም አለ። የአይሁድ ሊቅ በመሆንህ መጽሐፍትን ጠንቅቀ በማወቅህ ያወቀው መጽሐፍትም በማስተማርህ የሃይማኖት ስርዓቶችን በመጠበቅህ በማስጠበቅህ ወደ እግዚአብሔር መንግስት አትገባም አለው። ወደ እግዚአብሔር መንግስት እንድትገባ ከውሃና ከመንፈስ መወለድ አለብህ ሲለው እንመለከታለን። ስለዚህ ያዕቆብ ሲነግረን ደግሞ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ይህ እንግዲህ ከሰማያዊ አባታችን የተሰጠን ስጦታ ነው። ዳግም ልደት ወገኖቼ፣ ዳግም ልደት የሚገኘው እግዚአብሔር ስጦታ አድርጎ ለሰዎች ስለሰጠ ነው። ዳግመኛ እንዲወለዱ የእግዚአብሔር ፈቃድና የእግዚአብሔር ሐሳብ በመሆኑ ነው። ያዕቆብ 1:17 በጎ ስጦታ ሁሉ ይላል። የትኛውም ስጦታ መልካም ስጦታ ወገኖቼ ምንጩ ከላይ ነው። በጎ ስጦታ ሁሉ፣ ክፉ ስጦታ እግዚአብሔር የለውም። መጥፎ ስጦታ እግዚአብሔር የለውም። በጎ ስጦታ ሁሉ ዳግመኛ መወለድ ወገኖቼ በጎ ስጦታ ነው። በእውነት ቃል አስቦ የወለደን እሱ ነው። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው ይላል። ከላይ የሆነው ፍጹም ነው። ከላይ የሆነው
በጎ ነው። ያዕቆብ ምዕራፍ 1 ቁጥር 7 ላይ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው መለወጥም በርሱ ዘንድ ከሌለ ከብላናት አባት ይወርዳሉ ይላል። እንግዲህ በእውነት ቃል መወለድ ነው ዳግመኛ ልደት። ዳግመኛ ልደት በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ የእግዚአብሔር ቃል ሲናገር ምንድነው የሚለው? እኔና እናንተ ለዘላለም ሕያው ሆኖ በሚኖረው በእግዚአብሔር ቃል እንደ ተወለድን። ሕያውና ለዘላለም በሚኖረው በእግዚአብሔር ቃል የሚሆን ልደት ነው ዳግም ልደት። በሕያውና ለዘላለም በሚኖር በእግዚአብሔር ቃል ነው እንጂ ከሚጠፋ ዘር ምናልባችሁም አልተወለዳችሁም ይላል አንደኛ ጴጥሮስ ምዕራፍ 1 ቁጥር 23። ይህም በመንፈስ ቅዱስ መታደስ ቲቶ ምዕራፍ 3 ከ5 ከ8 ሲናገር ምንድነው የሚለው? በመንፈስ ቅዱስ በመታደስና ዳግመኛ በመታጠብ እንደተወለድን ይናገራል። የምንታጠበው በውሃ አይደለም ወገኖቼ። ውሃ ቆሻሻን ያነጻል እንጂ ኃጢአትን አያነጻም። ስለዚህ ኢየሱስ ክርስቶስ ከውሃና ከመንፈስ ካልተወለድክ ሲል ከእግዚአብሔር ቃልና ከእግዚአብሔር መንፈስ ዳግመኛ መወለድ እንዳለበት ለኒቆዲሞስ ሲለነግረው ነው። ስለዚህ ዳግም ልደታችን የተከናወነው በመንፈስ ቅዱስ በመታደስና በክርስቶስ ኢየሱስ ደም በመታጠብ ነው። እንግዲህ ክርስቲያን ለመሆን ወገኖቼ የሚያስፈልገን ነገር ምንድነው ስንል ዳግመኛ መወለድ ከመንፈስ ቅዱስና ከእግዚአብሔር ቃል በኢየሱስ ክርስቶስ ደም በመንጻት። መጽሐፍ የኢየሱስ ክርስቶስ ደም ነው ኃጢአትን የሚያነጻው። የኢየሱስ ክርስቶስ ደም የማያነጻው የኃጢአት አይነት የለም። የትኛውም ኃጢአት ወገኖቼ በኢየሱስ ክርስቶስ ደም ይነጻል። ጳውሎስ ለቲቶ በጻፈው መልእክቱ ሲናገር በመንፈስ ቅዱስ መታደስና በመታጠብ አዳነን ሲል ወገኖቼ በመንፈስ ቅዱስና በኢየሱስ ክርስቶስ ደም በእግዚአብሔር ቃል እንደተወለድን እግዚአብሔር ቃል ይነግረናል። እኛ አስቀድመን የማናስተውል ነበርና የማንታዘዝ የምንስት ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ በክፋትና በምቀኝነት የምንኖር። ዳግመኛ ያልተወለዱ ሰዎች ወገኖቼ የማይታዘዙ የማያስተውሉ ደግሞ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የሚገዙ ክፋትና ምቀኝነት መኖሪያቸው የሆነ ነው። ጳውሎስ እንደዚህ ነው የሚለው፣ ዳግመኛ ያልተወለደ ሰው መገለጫው አለመታዘዝ፣ መሳት፣ ለምኞትና ለልዩ ልዩ ተላ መገዛት፣ አለማስተዋል፣ ምቀኝነትና ክፋት ነው። ምቀኝነትና ክፋት፣ አለመታዘዝ ወገኖቼ፣ እንደገናም ደግሞ ለምኞትና ለልዩ ልዩ ነገሮች፣ ለልዩ ልዩ ተላዎች ባሪያዎች አድርገን የምንገዛ የምንሸነፍ ከሆነ መጽሐፍ ቅዱስ ዳግመኛ ያልተወለደ ሰው መገለጫና ባህሪ አድርጎ አስቀምጦታል። ዳግም የተወለዱትንና ያልተወለዱትን በምንድን ነው የምናውቀው ስንል ዳግመኛ ላልተወለዱት መመዘኛ አድርጎ አዲስ ፍጥረት ላልሆኑት ባሮጌው ማንነት ለሚመላለሱት ያስቀመጠው ጳውሎስ በቲቶ ላይ ይሄንን ነው። በክፋት
በመቀኝነት የምንኖር ዳግመኛ ከመወለዳችን በፊት ወገኖቼ ክርስቲያን ከመሆናችን በፊት የምንጣላ እርስ በርሳችን የምንጠላላ ነበርን። ዳግመኛ ያልተወለዱ ሰዎች መገለጫው እርስ በርስ መጠላላት፣ እርስ በርስ መጣላት፣ ምቀኝነትና ክፋት። እነዚህን የሚያደርጉ ዮሐንስ ያለው መገለጫቸው የዲያብሎስ ልጆች እንደሆኑ ጽድቅን የማያደርጉና ወንድሞቻቸውን የማይወዱ። እኛም እንዲህ ነበርን አለ ጳውሎስ። እንዲህ ነበርን የምንጣላ፣ ራሱንም እዛ ውስጥ ጨምሮ ነው ለቲቶ ሲጽፍለት፣ ራሱንም እዛ ውስጥ ጨምሮ የምንጠላላ ነበርን፣ የምንጣላ ነበርን፣ በምቀኝነት የምንኖር ነበርን፣ ለልዩ ልዩ ተድላ እንደ ባሪያ የምንገዛ ነበርን፣ የማንታዘዝ ነበርን፣ የምንስት ነበርን፣ የማናስተውል ነበርን። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ባደረግነው ስራ አይደለም። ሰው ወገኖቼ በስራው የማይድነው ለምንድን ነው? ዳግም መወለድ የሰው ስራ አይደለም። ማንም ወገኖቼ በስራው መጽደቅ፣ በስራው መዳን አይችልም። ጳውሎስ በገላትያ ምዕራፍ 1 ቁጥር 15-16 የተናገረው ይሄንን ነው። እኛ ራሳችን በሕግ ስራ መጽደቅ ስላልቻልን በክርስቶስ ኢየሱስ አምነናል፣ ዳግም ተወልደናል ይላል። እና ዳግም በመወለዳችንም ደግሞ ወገኖቼ የተስፋው ወራሾች እንደሆንን በመድኃኒታችን በኢየሱስ ክርስቶስም ይሄንን እኛ ላይ እንዳ አትረፍርፎ እንዳፈሰሰው ቃሉ ይናገረናል። በፊት ለእግዚአብሔር የማንታዘዝ በብዙ መንገድ አመፀኞች ነበርን። ዳግመኛ ሳንወለድ ወገኖቼ የበፊቱን ህይወታችንን የበፊቱን ኑሯችንን እያሰብን በዛ ህይወት በአዲሱ ማንነት እንድንኖር አልተፈቀደልንም። ያ የቀደመው ህይወት ነው። በመጨረሻም የምንመለከተው መዳንን ያገኘነው በእግዚአብሔር ምሕረት እንጂ በእኛ ስራ አይደለም። ዳግም የተወለድነው ወገኖቼ፣ ዛሬም ዳግም የምትወለዱት በእግዚአብሔር ምሕረት እንጂ በእኔና በእናንተ ስራ አይደለም። መጽሐፍ ቅዱስ ይሄንን ይነግረናል። ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከስራ አይደለም ነው የሚለው። ጸጋው በእምነት ምን አድርጓቸዋል? አድኗቸዋል፣ ማንም እንዳይመካ ከስራው አይደለም። በዚህም በቲቶ ምዕራፍ 3 ከ3 እስከ 5 ስንመለከት የሚናገረው ይሄንን ነው። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን፣ እንደ እግዚአብሔር ምሕረት መጠን፣ ዳግም ልደት የእግዚአብሔር ምሕረት ውጤት ነው። እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታደስ አዳነን እንጂ እኛ ባደረግነው ስራ አይደለም። ያንም መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው፣ ቃሉም የታመነ ነው ይላል። ስለዚህ በሶስትና በአራት ላይ ስንመለከት እኛ ስላደረግነው የጽድቅ ስራ አይደለም ይላል። በመጨረሻም
ሁለተኛ ጢሞቴዎስን ምዕራፍ 1 ቁጥር 9 ላይ አነበውና እንጸልያለን። ስለዚህ ወገኖቼ ለዳግም ልደት የሚያስፈልገው ክርስቲያን ሆኖ ለመገኘት ነው። ክርስቲያን ሆኖ ለመገኘት የሚያስችለን ክርስቲያን ሆነ ለመገኘት የሚያበቃን ዳግመኛ መወለዳችን። ዳግመኛ የምንወለደው ደግሞ በእግዚአብሔር ቃልና በእግዚአብሔር መንፈስ በክርስቶስ ኢየሱስ ደም በመታጠብ ነው። ከዚህ ውጪ ዳግመኛ ልደትን ማግኘት አይቻልም። ስለዚህ ወገኖቼ እኔና እናንተም ዳግም ልደት ያገኘን በአዲሱ ማንነታችን ዳግም ልደት ባገኘንበት ህይወት እንጂ ባሮጌው ምኞት እንድንመላለስ ለእኔና ለእናንተ አይፈቀድም። አስወግዱ ነው የተባለው። አስወግዱ የፊተኛው ኑሯችሁን እግዚአብሔር የማይከብርበትን እግዚአብሔር የማይደሰትበትን ኑሮ እሱን እኔና እናንተ ማስወገድ እንዳለብን የእግዚአብሔር ቃል ይናገራል። ኤፌሶን ምዕራፍ 4 እና 2ኛ ጢሞቴዎስን አነብና እንጸልያለን። ምንድነው የሚለው? እንደዚህ ነው የሚለው ከቁጥር 20 ጀምሬ አነበዋለሁ። እናንተ ክርስቶስን እንደዚህ አልተማራችሁም፣ ዳግመኛ የተወለዳችሁ አዲስ ፍጥረትነትን የተቀበላችሁ። እንዴት? ክርስቶስን እንደዚህ አልተማራችሁም፣ ዳግመኛ እንደ ተወለዱ አይነት ኑሮ እንድትኖሩ ነው እንጂ ዳግመኛ እንዳልተወለዱ አይነት ኑሮ ለመኖር እናንተ ከክርስቶስ አልተማራችሁም። ዳግመኛ ያልተወለዱ ሰዎች ማንነትና ባህሪ የእናንተ መገለጫ እንዲሆን በመጣላትና በመጠላላት በምቀኝነትና በክፋት ለልዩ ልዩ ተድላ በመገዛት ባለማስተዋል እንድትኖሩ ከክርስቶስ በአዲሱ ልደት ውስጥ አልተማራችሁ። እንደዚህ ነው የሚለው ቁጥር 20 ጀምሬ አነበዋል። እናንተ ግን ክርስቶስ እንደዚህ አልተማራችሁም፣ በእርግጥ ሰምታችሁታል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ሁለተኛ ጢሞቴዎስ 1:9 ላይ የሚናገረው እንደዚህ ነው የሚለው። ምንድነው የሚለው? ያዳነን በቅዱስም አጠራር የጠራን እግዚአብሔር ነው፣ ይህም እንደ ራሱ ሐሳብ እና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ዳግም ልደት መንፈስ ቅዱስ በቃሉ ውስጥ መንፈስ ቅዱስ በክርስቶስ ኢየሱስ ደም አማካኝነት በሰዎች ሕይወት ውስጥ የሚሰራው ሰዎች ዳግመኛ ሲወለዱ እውነተኛ ክርስቲያን የእግዚአብሔር መንግስት ወራሾች የእግዚአብሔር ልጆች ይሆናሉ። አንገቶቻችንን ዝቅ አድርገን እንጸልያለን። በሚቀጥለው ዳግመኛ መወለድ የሚቻለው እንዴት ነው የሚለውን እናያለን። አምላካችንና መድኃኒታችን ሆይ በኢየሱስ ክርስቶስ ስም ስለ ቃልህና ስለ መንፈስ ቅዱስህ ስለ እውነትህ እናመሰግናለን። እግዚአብሔር አምላኬና መድኃኒቴ ሆይ ቃልህ እውነት ነው፣ በቃልህ ቀድሳቸው ተብሎ እንጻፈ። እግዚአብሔር ሆይ ክርስቲያን መሆን እንዴት እንደሚቻል ከቃልህ እንዳሳየህ አምላካችንና መድኃኒታችን ሆይ ዳግመኛ ተወልደን እግዚአብሔር ሆይ የመንግስት ወራሾችና የዘላለም አምላክ ያንተ ልጆች መሆን እንድንችል እንድትረዳን እግዚአብሔር ሆይ ስለፈቀድህ ይህንን ያልተረዱ እንዲረዱ ይህንን ተረድተው ደግሞ የዘላለም አምላክ እየተዘናጉ ቢኖሩ በዚህ አምላካችንና መድኃኒታችን ማስተዋል በዚህ እውነት እንድትገዛንና እንድትለውጠን በኢየሱስ ስም ጸልያለሁ። እግዚአብሔር አምላካችን ስለ ቃልህና ስለ መንፈስ ቅዱስህ አንተ ተመስገን። ጌታ ዳግመኛ እንደተወለደ ሰው
መኖር እንድንችል ከምቀኝነት ከክፋት ከመጠላላት ከመሳት ካለማስተዋል እግዚአብሔር አምላኬና መድኃኒቴ ሆይ ለልዩ ልዩ ተድላ ከመገዛት ነፃ እንድታወጣን በክርስቶስ ኢየሱስ ስም እንጸልያለን። ዛሬ ይሄ ተጽዕኖ ያለባቸው ሁሉ በኢየሱስ ክርስቶስ ስም ነፃ ይወጡ። ጌታ ሆይ አሮጌውን የፊተኛውን አስወግዱ ተብሎ እንደተጻፈ እግዚአብሔር የፊተኛውን የማይጠቅመውን አንተ የማትከብርበትን ነገር ሁሉ እንድታስወግደው እንጸልያለን። ዳግም ልደት ደግሞ ምን እንደሆነ ያልገባቸው ጌታ ክርስትና ምን እንደሆነ ያልገባቸው አቤቱ መንፈስ ቅዱስ የክርስትናን ምንነትና የዳግም ልደት ምስጢር እንድትተረጉምላቸው በኢየሱስ ስም እጸልያለሁ። ስለ ሁሉም ነገር አንተ ተባረክ፣ ተመስገን፣ ከፍ በል በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ እግዚአብሔር ሰላሙን ይስጣችሁ። በአብና በወልድ በመንፈስ ቅዱስም አንድ አምላክ ስም መልካም ቀን መልካም ውሎ መልካም ምሽት ይሆንላችሁ። ተባረኩ።